ሰላም ጤና ውዲ ውድ አንዳፍታ ሚዲያ ከታታዮች እንደምን አላችሁ የዋት የቀድሞቹ ከፍተኛ አመራሮች ከፓርቲው የለት ተለት ስራም የተገለሉና በጡረታም እየኖሩ እንደሆነ ቢነገርም ዛሬም ድረስ የፓርቲው ዋነኛ መዘውሮች ሆነው እየታዩ ይገኛሉ። ከትግራይ ክልላዊ ምርጫ በኋላም ክልላዊውን የፖለቲካ ውጥረት በከፍተኛ ደረጃም እንዲጦዝ እያደረጉት ይገኛሉ። ሰሞኑን ከአንድ ኤርትራዊ ጋዜጠኛ ጋር በቀጥታም ኦንላይን ግንኙነት በትግራይ ምርጫ ዙሪያ አጠር ያለ ቃለ ምልልስ ያደረጉት አቶ ሲዮ ማስፈን የትግራይን ምርጫም ውጤታማነት ታሪካይነት ታሪካዊነት ያለው ሲሉም አቆልባብሰውታል ምርጫውን ከዚህ ባለፈም ከኤርትራ ፖለቲካ ጋርም አያይዘው ገልጸውታል አቶ ስዩ መስፍን ለኤርትራ ህዝብ ጥሪ አስተላልፈዋል ምርጫውን ያራዘመው በኮሮና ሳይሆን በሌላ ጉዳይ ነው ብለዋል ለመሆኑ ይህ ጉዳይ ምንድን ነው አቶ ስዩም የትግራይ ምርጫ ለኤርትራም ትልቅ ትርጉም አለው ሲሉም ተናግረዋል ምን ማለታቸው ነው አቶ ስዩምና ፕሬዚዳንት ኢሳያስን ያፋጠጠውም አንድ መድረክ ሲታወስም ወደ ነጥባችን ስንመለስም አቶ ስዩም የኤርትራ ህዝብ በትግራይ ምርጫ መንፈሳዊ ቅናት ያደረበት መሆኑን በዚህ ቃለ መልሳቸውም ነበር የተናገሩትም አቶ ስዩምም ምርጫው ለትግራይና ለኢትዮጵያ ብቻ ሳይሆን ለቀጠናው ብሎም ለወንድም የኤርትራ ህዝብ ልዩ ትርጉም አለው ሲሉም ነበር የተናገሩትም በትግራይ ምርጫ አቶ ስዩም 2.7 ሚሊዮን ህዝብ ድምፁን ለመስጠት ተመዝግቦ 99 በመቶ ድምፁን የሰጠበትና ህዝቡም ፍጹም አንድነቱን ያሳየበት ታሪካዊ ምርጫ ነው ሲሉም ነበር የተናገሩትም የትግራይ ምርጫ ከኢትዮ ከኢትዮጵያም በላይ ነው ያሉት አቶ ስዩም ምርጫው ለምስራቅ አፍሪካ በተለይም ለመብቱ ሲል ብዙ አጋላ ነገር ግን ህገ መንግስት አጥፎ መደርደሪያ ላይ ለተቀመጠበት የኤርትራ ህዝብ ደግሞ በተለየ ሁኔታም ትልቅ ትርጉም አለው ምርጫውን ከኤርትራ ጋር አያይዞ ገልጸውታል የኤርትራ ህዝብ እኮ ምርጫ ለማድረግ ፈቃድ የሚሰጠውን መንግስት እየጠበቀ ነው በማለትም በዚህም የትግራይ ምርጫ ለወንድም የኤርትራ ህዝብ ትልቅ ትርጉም የኤርትራ ህዝብ ለመብቱና ለነጻነቱ ትውልዶችን የገበረ ቀዳሚ ህዝብ ነው እናም ይህ ታሪካዊ ህዝብ ምንም አይነት ነ ነገር በችሮታም የሚሰጠው ነገር እንደሌለም ይገነዘባል ብዬ አምናለሁ በማለትም ለኤርትራ ህዝብ አለኝ ያሉትን ተቆርቋሪነትም ለማሳየት ሞክሯል አቶ ስዩም በዚህ አላበቁም ቀጠል አድርገውም የኤርትራ ህዝብ በፕሬዝዳንት ኢሳያስ መንግስት ላይም እንዲነሳም ጥሪያቸውን ሲያስተላልፉም ተስተውሏል ደማቅ ታሪክ የሰራም የኤርትራ ህዝብ እንዲህ አንገቱን ደፍቶና ተጨቁኖ መኖር የለበትም ስለዚህም አንድነቱን አጠናክሮና ብርትቶም አንብየው ለነፃነት ብሎም መነሳት እንዳለበት ነው የሚሰማኝ የኤርትራ በትግራይ ዲሞክራሲያዊ ምርጫ መንፈሳዊ ቅናት አደረብን እያለ ነው በማለትም ይህንኑም የተነስ ጥሪያቸውን ለኤርትራ ህዝብ አስተላልፏል አቶ ስዩም የሰጡት ሀሳብ ብቻ ሳይሆን በርካታም ጉዳዮችም አንስቷል ወደዚህ ሀሳብ ከመግባታችን በፊት ግን አቶ ስዩም ከቀድሞ ማች ጠቅላይ ሚኒስትር አቶ መለስ ዜናዊ ጋር በመሆን በፕሬዚዳንት ኢሳያስና በኤርትራ ላይ ስላደረሱት ጥፋት ጥቂትን አቶ ስዩም በዚህ መልኩም ለኤርትራ ህዝብ ተቆርቋሪነታቸውን ለማሳየት ሲሞክሩም በተለይ እሳቸውና አቶ መለስም ከሁሉም ባለስልጣ ባለስልጣናት በተለየ ሁኔታ ኤርትራ እንደ ሀገር ዋጋ እንድትከፍል ያደረጉበትን ታሪክ ረስተውታል ተብሎ አይታሰብም በአሁኑ ሰዓት በተሟላ ላይ የማይገኙት አቶ ሲዩ ማስፍን የፕሬዝዳንት ኢሳያስ አገዛዝ መወገድ አለበት ብሎ በጽኑ የሚያምኑ ሰው ናቸው ከኢትዮ ኤርትራ የድንበር ጦርነት ጀምሮ በኤርትራ ጉዳይ ከአቶ መለስ ጋር እጅና ጓንቶ ነው በሰፊው ሲሰሩ የነበሩ ሰው እንደነበር የቀደሙ መረጃዎች ይጠቁማሉ የሁለቱ ሀገራት አስከፊ ጦርነት የተካሄደው እሳቸው የኢትዮጵያ የውጭ ጉዳይ ሚኒስትር በነበሩበት ወ እንደነበረም የሚታወስ ነው ከዚያ በኋላም ጦርነቱም ተጠናቆም ጉዳዩ ወደ ዓለም አቀፉ ፍርድ ቤት ሲያመራም አቶ ስዩም ሰፊ ሆነም የፖለቲካ ሚና ነበራቸው በአልጀርሱ ድርድር ከአቶ መለስ ጋር በመሆን ከአቶ ኢሳያስ ጋር ፊት ለፊት ተፋጠው በቃላት እስከ መዘላለፍም የደረሱ ሰው ናቸው የዚያን ጊዜም ፕሬዝዳንት ኢሳያስም የድርድር አዳራሹን ለቀው በመውጣት በቀጥታ ወዳረፉበት አረፉበት ሆቴል እስከ ማምራትም ደርሷል በዚህ መልኩም ፕሬዝዳንት ኢሳያስና አቶ ስዩም መስፈን ስር የሰደደም ጥላቻና የ የቆየቱ ያላቸው ፖለቲከኞች ናቸው አቶ ስዩም በ1990 ዎቹ አጋማሽ አካባቢ የሁለቱ ሀገራት የድንበሩ ዝግብ ወደ ዓለም አቀፉ ፍርድ ቤት ካመራ በኋላ በበላይነት ሲቆጣጠሩትም የነበሩ የጊዜው አድራጊ ፈጣሪም ባለስልጣን ነበሩ በመጨረሻ ዘሄግ የተሰኘው ዓለም አቀፉ ፍርድ ቤት በባድሜ ጉዳይ ፍርዱን ከሰጠ በኋላ አቶ ስዩም ፍርዱን ለኢትዮጵያ ህዝብ በቀጥታ የቴሌቪዥን ስርጭት ባድሜም ለኢትዮጵያ ተፈርዷል ብለው በውሸት በርካቶችን ጮብ ያስረገጡም ሰሞናቸውን ማንም የሚረሱ አይደለም ነገር ግን እውነትና ንጋት እንዲሉም በስተመጨረሻ ባድሜ ለኤርትራ የተፈረደ መሆኑ ሲረጋገጥ አቶ ስዩም ምንም አይነት ይቅርታ ሳይጠይቁም ቀርተዋል አቶ ስዩም ከዚህ በኋላ በኤርትራ ላይ ዓለም ማዕቀብ እንዲጥል የኤርትራ መንግስትም ከምስራቅ አፍሪካ ቀጠና ጀምሮ በአለም አቀፍ ደረጃ እንዲገለል በማድረጉ ረገድ ከአቶ መለስ ጋር በመሆን ሰፊ ሚና ተጫውተዋል በአሜሪካ አግባቢ ኩባንያዎችን ወይንም ሎቢስት የሚባሉትን ድርጅቶችንም በከፍተኛ ገንዘብ በመቅጠርም የአሜሪካ ህጋውጪ ኤርትራን እንዲጫኑም ብሎም ሀገሪቱን እንዲያገሉ በማድረጉ ረገድ አቶ ስዩም የአቶ መለስ ቀኝጅ ነበሩ በዚህም ረገድ በተለይ የአቶ መለስ አድናቂ የነበሩት የወቅቱም በተባበሩት መንግስታት የአሜሪካ አምባሳደር ከነበሩት ሱዛን ራይስ ጋር በመሆን ከአቶ ስዩም ጋር በተናበበ መልኩ ኤርትራም ከአለም አቀፉ ማህበረሰብ እንድትገለልና ተደራራቢ የሆነ ማዕቀብ እንዲጣልባትም ያደረጉ ሰው ናቸው ኤርትራውያን ላይ ታሪካዊ በደል እንዲደርስ በማድረጉ ረገድ አቶ ስዩም በዚህም አላበቁም በወቅቱም በዋት ሰዎች የበላይነት ሲመራ ከነበረውም የኢትዮጵያም የኢሚግሬሽንና ደህንነት መስሪያ ቤት ጋርም በመሆን በርካታ ኤርትራውያንን ከኤርትራ ወደ ኢትዮጵያ እንዲሰደዱም አያሌ ስራዎችንም ሲሰሩ ነበር ይህም አቶ መለስ እሳቸውና ሌሎች ህዋት ባለስልጣናት ኤርትራን ወጣት አልባ እናደርጋታለን ወደ ኢትዮጵያ የሚፈልሱም ኤርትራውያን ወጣቶችንም በማስታጠቅም የኢሳያስን መንግስት እናስወግዳለን በሚል ይዘውት በነበረው አቋም ሲከወን የነበረም ተግባር ነው አቶ ስዩም እነዚያም የኤርትራና የኢትዮጵያውያን የስቃይ ዘመናት አልፎ ኤርትራም ከኢትዮጵያ ጋር ሰላም በፈጠረችበት የፖለቲካ ጉዞ ብሎም በጠቅላይ ሚኒስትር ዶክተር አብይ አህመድ ጠያቂነት ጭምር በኤርትራ ላይ የተጣሉት ማዕቀቦች በተነሱበት ሁኔታ የኤርትራውያን ተቆርቋሪ ሆኖ ብቅ ብለዋል በዚህም አቶ ስዩም የኤርትራ ህዝብ በኢሳያስ መንግስት ላይ እንዲነሳም ጥሪያቸውን ከዚያው ከመቀሌ ሆኖ አስተላልፏል አቶ ስዩም ከአልጀርሱ ድርድር ጀምሮ በተለይ ፕሬዚዳንት ኢሳያስ ላይ ያላቸው ጥላቻ ግላዊ ሆኖ ይታያል ከዚሁ ጋር በተያዘም ከኢትዮጵያ የፖለቲካ ለውጥ በኋላ መቀሌ ጠቅልለው የገቡ ሰሞን ኢትዮፎረም በተባለ ሚዲያ አንድ ጥያቄ ቀርቦላቸው ነበር ነበር ይሁም ጥያቄም ለመሆኑ እርስዎ በግል የተጣሉት የኤርትራ ባለስልጣን አለወይ የሚል ነበር አቶ ስዩም ማሉ እኔም በግሌ የምጣላው የኤርትራ ባለስልጣን የለም የሻቢያ ባለስልጣን ግን እንደዚህ አይደሉም እነሱም እኔ ሳውቃቸው እገሌም ይወደናል እንደዚሁም እገሌ ጠላናል እያሉም የሚናገሩ ሰዎች ናቸው አንዱን ወዳጅ አንዱን ጠላት የማድረግ የተለመደ ባህሪ አላቸው ከሻቢያ አመራሮች ጋር በትግል ወቅት በተለያዩ አመለካከቶች ተለያይተን የቆየን ሰዎች ነን ይህንንም ልዩነት ይዘን ነው ሁለታችንም መንግስት ይሆን ነው በአንድ ጉዳይ ላይ ሁሉም ሰው አንድ አይነት አቋም እንዲኖረውም አይጠበቅም ሲሉም ነበር የተናገሩት አቶ ስዩም በተደጋጋሚ ሲያደርጓቸው ከነበሩት ቃለ መረዳት የሚቻለው ነገር ቢኖር በግል ለፕሬዝዳንት እና ለጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛውንም ጥላቻ ያላቸው መሆኑን ነው እሳቸውና ፓርቲያቸው ዋት የትግራይ ህዝብ ሰላም የሚያገኘው ከኢትዮጵያ የዶክተር አብይ መንግስት ብሎም ከኤርትራ ደግሞ የፕሬዚዳንት ኢሳያስ አመራር ከስልጣን ሲወገድ ነው ብሎም ያምናሉ እናም አቶ ስዩም በአሁኑ ሰዓት የቃላት አፈሙዛቸውን ወድረው እየተኮሱ ያሉት በሁለቱም አቅጣጫ ነው ወደ ዶክተር አብይና ወደ ፕሬዝዳንት ኢሳያስ ብልጽግና ምርጫውን ለማካሄድ ሽር ጉድ ላይ ባለበት በአሁኑ ሰዓት አቶ ስዩምን ጨምሮ ሁሉም የውሃት ባለስልጣናት የምርጫውን ቀነቀጠሮ መቆረጥ በከፍተኛ የፕሮፓጋንዳ ዘመቻ እየተቃወሙት ይገኛሉ አቶ ስዩም የዶክተር አብይ መንግስት ምርጫውን ያራዘመው በኮሮና ምክንያት ሳይሆን ሌላም የራሱ ምክንያት አለው ሲሉም ይናገራሉ የምርጫው ጉዳይ ህገ መንግስታዊ ሲሆን የሚወሰነው በህዝብና በህዝብ ብቻ ነው ምርጫም ሊራዘም እንደማይችል ህገ መንግስቱም ዝግ ያደረገው ነው ዶክተር አብይ እንደ ፈረንጆቹ አቆጣጠር በ2018 ስልጣን ያዘም 2020 ግንቦት ወር ላይ ምርጫ ማካሄድ ነበረበት ግን ደግሞ ዶክተር አብይ አልፈለገም ለምን ቢባል ብልጽግና ላይ የተንጠለጠለና ከታች መሰረት የሌለው ፓርቲ እንደሆነ አብይ በሚገባ ስለሚያውቅ ነው ስለዚህም ታች ወርደን የፓርቲያችንን መደላደል መፍጠር አለብን በሚል ምክንያት ግንቦት ወር ሊካሄድ የነበረውም ሀገር አቀፍ ምርጫ ካለምንም ምክንያት ዶክተር አብይ ወደ ናዝወር እንዲገፋ አድርገው ውሳኔው ሲወሰን ኮሮና አልነበረም ሲሉም ነበር የተናገሩትም አቶ ስዮም በዚህ አላበቁም ቀጥሎም ኮሮናን ምክንያት በማድረግ ምርጫውም እንዲራዘም ተደረገ ይህ ወረርሽኙን አንድ የፖለቲካ መሳሪያ ለመጠቀም የተደረገ ስራ እንጂ ኮሮናም ምርጫ ለማድረግ በስጋት የሚታዩ ነው አልነበረም ካሉ በኋላ ኮሮና ቢኖርም አለም ምርጫ ከማድረግ አልቦዘንም በደቡብ አሜሪካም እስያናም የአፍሪካ ሀገራትም ምርጫ አድርገዋል። አዚ ጋር ማላዊናም ቡሩንዲንም መጥቀስ ይቻላል ስለዚህም ዶክተር አብይ ምርጫውን ያራዘመው የሚመራው ድርጅት ታች ድረስ ፖለቲካዊ መዋቅሩን ለማውረድ እንዲያስችለው ነው በማለት ማለት ተናግረዋል ያም ሆኖ ትግራይ የራሷ ምርጫ ለማካሄድ ስትነሳ ዶክተር አብይና ደጋፊዎቹም ሰፊም የማስፈራሪያ ዘመቻን በመክፈት ምርጫው እንዳይደረግ ብዙ ጥረው ነበር ሲሉም ተናግረዋል በዚህም ጠቅላይ ሚኒስትሩም በትግራይ ምርጫ ከተደረገ አስፈላጊን የተባለውን እርምጃ ሁሉ ተፎካካሪ ፓርቲዎችም ይህንን እንቢተኛ ኃይል ወያኔን አፍርሶትም አሳዳቾም በሉታሉ ሲሉ ድጋፋቸውን ሰጡ በማለትም ዶክተር አብይንም በትግራይ ላይ ኤሌክትሪክ እንዲቋረጥ መንገድ እንዲዘጋም ንግድ እንዲያቋረጥ እንደዚሁም የትግራይን ህዝብ አንድ የፖለቲካና የኢኮኖሚም ቅርቃርም ውስጥ እንዲከተም ብሎም ከዚያም በኋላ በትግራይ ህዝብ ላይ ወታደራይ እንዲያሰማራም። ተቋሚዎች ይወተውቱ ነበር ሲሉም ተናግረዋል በማሳረጊያቸውም የትግራይ ህዝብ ጦርነትን ከፍትባለን እየተባለ ዲሞክራሲያዊ ምርጫን ያካሄደም የዓለማችን የመጀመሪያው ህዝብ ነው በማለት ቃል መልልሳቸውን ቋሽቷል ሰናይ ጊዜም የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን እናመሰግናለን and after media